እንዴ ሲጪው
ግድ ነው ይሄ ግን በስፖርት ያው የዚህኛው ግን ይሄ በቃ ይሄ ነው ራሱ ወደ ራሱ ይሄ በቂ ነው
ነው ዛሬ 50 አመት ላይ ዛሬ አንድ ቀን ነው ገባሽ ሂጂ አሁን
ያቺ ቦታ መጣመጣሻለሁ አሁን ከደም እኔ ይልሻለኩት አሁን ደው አሰልፈያቸው አንቺ ለፊ እንዴ አውርጓዱ ይቻልፋ ማረም ነጣለ እንኳን ያገባኝ አገባ ማረም ነጣለ ያፈረ እንደዚህ ብቻ አለፍኩት እኮ ጀግና ነኝ እና አለፍኩት አመሳሽ ጉት ለለጅ ማረም ተቀሽተን ብርዚ ጋር እነሱ ያን ከብረት ጋር እንደካጭ አባቱ ጣ ማጭ አሁን ይደ ትንሽ መሪ ትንሽ ቆሎ ለማንኛውም ያው ግቢ ድረስ ይዤ ነድቼ ገብቻለሁ። ገና ቤት ገና ቤት ግቢ ቤት ውስጥ ይዘን እንገባለን። ገና እንኳን ግቢ ገና መሬማን እና እስቲ እንዴት አያችሁ? እስቲ ኮመንት አስቀምጡልኝ። አሰልጣኙስ እንዴት ነው? እኔስ እንዴት ነው? አሰልጣኙ እሷስ እንዴት ነች? እስቲ